የአክሲዮን ገበያ ጥንስስ በኢትዮጵያ ተጀመረ የሚባለው በአፄ ኃይለ ሥላሴ ዘመነ መንግስት በ1960ዎቹ አካባቢ እንደነበር ድርሳናት ያስረዳሉ። በ1963 ዓ.ም የተመሰረተው የአዲስ አበባ የአክሲዮን ንግድ ማህበር ከግብጽ ቀጥሎ በአፍሪካ ሁለተኛው እንደነበረም ይነገርለታል። በወቅቱ በብሔራዊ ባንክ አደራጅነት የተመሰረተው የአዲስ አበባ ሼር ዲሊንግ ግሩፕ አገር በቀል የነበሩ የአክሲዮን ኩባንያዎች የአክሲዮን ይዞታቸውን በስፋት የሚሸጡበት ማዕከል ከመፍጠር በተጨማሪ የተለያዩ የአክሲዮን ንግድን ለመቆጣጠር የሚያስችሉ ሕጎችና ደረጃዎችን ማጎልበት መቻሉ ይነገራል። ይሁንና ሳያድግ በመንግሥት ሥርዓት ለውጥ ሳቢያ በእንጭጭ ተቀጨም። የካፒታል ገበያ በበርካታ ሀገራት የሚሰራበት ሲሆን በተለይ እንደ ኢትዮጵያ ላሉ ሀገራት ፍትሐዊ የሀብት ክፍፍልን በመፍጠር ኩባንያዎችን ለማሳደግ ሀብት በማሰባሰብ ብሎም አዳዲስ ሀሳብ ኑሯቸው ገንዘብ እጥረት ያለባቸው ስራ ፈጣሪዎችን ችግር ይቀርፋል በሚል በ2013 ዓ.ም በሕዝብ እንደራሴዎች ምክር ቤት ጸድቆ የካፒታል ገበያውን የሚመራ የካፒታል ገበያ ባለሥልጣን ተቋቁሞ ወደ ሥራ ተገብቷል። አዲስ ቻምበርም ከባለሥልጣኑ ዳይሬክተር ዶክተር ብሩክ ታየ ጋር ስለ ካፒታል ገበያው ምንነትና ይዞት ስለሚመጣው ዕድልና መቼ ሥራ ይጀምራል የሚለውን በተመለከተ ቆይታ አድርጓል። የካፒታል ገበያ ለመጀመርና በአክሲዮን ገበያ ውስጥ ሕግና መመሪያዎችን ከማርቀቅ ጀምሮ የካፒታል ገበያ ባለሥልጣን ማቋቋም ይገኝበታል። የካፒታል ገበያ ዓለም በደረሰበት የቴክኖሎጂ ደረጃ በኢንተርኔት መገበያየት ዘመኑ የሚጠይቀው መስፈርት ነው። ሆኖም ወደ ኢትዮጵያ ስንመጣ በኢትዮጵያ የኢንተርኔት መሠረተ ልማት በፍጥነት እያደገ ቢመጣም አሁን ላይ በሀገሪቱ በሚከሰቱ የጸጥታ ችግሮች ሳቢያ ኢንተርኔት እንዲቋረጥ የሚደረግበት ሁኔታ አለ። ይህስ ካፒታል ገበያውን ለመጀመር ከተጀመረም በኋላ ተጽዕኖ አያሳድርም ወይ ስንል ለዶክተር ብሩክ ጥያቄ አቅርበን ነበር። በጣም ጥሩ ጥያቄ ነው። ግን አንድ ነገር ለማስተካከል የኢትዮ ቴሌኮም፣ ሳፋሪኮም የሚሰጡት ሰርቪስ አሁን ባለንበት ሁኔታ ከማንኛውም የአፍሪካ ሀገር የላቀና የተሻለ ነው። ኢትዮ ቴሌኮም 5G ሲጀምር እኛ ሀገር ብዙ አፍሪካ ሀገራት 4G እንኳን ስራ ውስጥ አልጀመሩም። ሶ በድሮ ሀሳብ ማየት የለብንም እነዚህን ድርጅቶች። በተለይ ኢትዮ ቴሌኮምን ትልቅ ለውጥን ያመጣው ዴታ ሴንተር ገንብቶ በከፍተኛ የውጭ መዋለ ንዋይ ብዙ የመንግስት ድርጅቶች፣ የግል ድርጅቶች በዶላር ይከፍሉ የነበረውን ለዴታ ሴንተር አገር ውስጥ ገንብቶ ይህን ሁሉ ሴቭ ያደረገ ነው። ሶ እኛ በተማምነንበት ያው እንደ ሀገርም ትልቅ ኢንስቲቱሽን የምንኮራበትን ድርጅት ስለሆነ ለካፒታል ገበያ መስፋፋት ትልቅ የሆነ የራሱ ሚና ይጫወታል። ኢንተርኔት መቆራረጡም የምታውቀው ነው ቀርቷል። ራሱን የሆነ አንዳንድ የሴኩሪቲ ችግሮች ሲኖሩ በሀገሪቱ ሕግ መሰረት የሚሰራ ነገር ነው። ከዛ ባለፈ ግን ከሰርቪስ ዴሊቨሪ አኳያ ኢትዮ ቴሌኮም ኢንተርኔት መቆራረጥ ካቆመ ብዙ ጊዜ አልፎታል። ሰው የድሮ ነገር ነው የእንደዚህ አይነት ችግሮች። ነገር ግን አሁን ከቴክኖሎጂ ጋር በተገናኘ ኦፍኮርስ በጠቅላላ ትራንዛክሽኑ በቴክኖሎጂ ነው የሚሆነው። እንዲያውም የኢትዮ ቴሌኮም፣ ቴሌብር፣ የሳፋሪኮም፣ ኤምፔሳ እና ሌሎችም ደግሞ እንደዚሁ ሞባይል ፋይናንሻል ሰርቪስስ ላይ የተሰማሩ ድርጅቶች ጋር ሞቲቬት እያደረግናቸው ነው የብሮከሬጅ ስራ እንዲሰሩ። አንተ በስልክ ቁጭ ብለህ በቴሌብር አካውንት የፈለግከውን ሼር መግዛት መሸጥ የምትችልበት ነገ ለዚህ ስፔሲፊካሊ ዲዛይን አድርጎ ስታርታፕ ካለ ለሼር መግዛት እና መሸጥ ኦንላይን አፕ ላይ አድርጎ መግዛት መሸጥ የሚችልበት መንገዶች የሚሰሩበት እንደዚሁ ዲስከስ እያደረግ ነው እና ሞቲቬትም እያደረግናቸው ያለ ነው። ሶ አሁን ያለን የሀገሪቷ ኢንፍራስትራክቸር በተለይ የቴሌኮም ኢንፍራስትራክቸር ከብዙ ሀገራት የተሻለ ነው፣ በጣም ጠንካራ ነው። ሳፋሪኮም ብቻ ከ2000 በላይ አዳዲስ ታወር ገንብቶ ብዙ ቦታዎች ተደራሽ የሆነ ነው። ኢትዮ ቴሌኮም እንደምታውቀው ከፍተኛ የሆነ መዋለ ንዋይ አፍሶ አፕግሬድ እያደረገ ነው ሲስተሙን። ካፓሲቲውን በጣም ጨምሯል። ሰርቪሱ እየጨመረ ዋጋውን ከፍሎ እየቀነሰ ነው ያለው። የትም ዓለም ላይ የሚታይ ነገር አይደለም እንደዛ። እና ያንን ቴክኖሎጂ ተጠቅመን
ወደ ስራ እናስገባዋለን። ግን እኛ በጣም ኮንፊደንት ነን። የሆነ ያለን የኢትዮ ቴሌኮም ኢንፍራስትራክቸር የሌሎቹ ኢንፍራስትራክቸር ምንም አይነት ይሹ አይሆንብንም፣ ትልቅ ጥቅም ላይ እናውላለን የሚል ሀሳብ ነው ያለን። ገንዘቡን የሚያሰባስቡት የድርጅታቸውን ድርሻ በመሸጥ ነው። ይሄ በተለይ የባንክ ብድር አቅርቦት አነስተኛ በሆነበት እንደ ኢትዮጵያ ባሉ ሀገራት ለሚገኙ ድርጅቶች ፍቱን መድኃኒትን ይዞ የመጣ ነው። ይሁንና የካፒታል ገበያ የጥቅሙን ያህል አደጋም እንዳለው ይነገራል። ይህስ እንዴት ይታያል ስንል ዶክተር ብሩክን ጠይቀናቸዋል። የኤኒ ቢዝነስ የራሱ ሪስክ አለ። ምክንያቱም አንድ ዛሬ ያለህን 100 ብር የሆነ የቢዝነስ ጀምር እሰራበታለሁ ብለህ ወደ ቢዝነስ ስታስገባው ማትረፍና መክሰር እንዳለ አፕሪሺየት አድርገህ ወይም አክሴፕት አድርገህ ነው። ለዚያ ባንክ ዲፖዚት አድርገው 5% ኢንተረስት ብቻ የምታገኝበት ነው። ሶ ካፒታል ገበያ ላይ ሪስክ ይኖራል። የእኛ ዋና ኃላፊነት፣ የኦቶሪቲ ዋና ኃላፊነት አንድ ሰው ኢንቨስት ሲያደርግ ምንም ሪስክ አይኑረው አይደለም፣ ግን ያለውን ሪስክ አንደርስታንድ እንዲያደርገውና በራሱ ውሳኔ ወስኖ ይሄ ነገር ያዋጣኛል ወይስ አያዋጣኝም የሚለውን ለመወሰን በቂ ኢንፎርሜሽን አለው ወይስ የለውም የሚለውን የማየትና የመርመር የጎደለ ካለ እሱ እንዲሟላ የማድረግ በቀጣይ ደግሞ እያንዳንዱ ድርጅት ይሄ ፍቃድ የተሰጠው ከካፒታል ገበያ ላይ ገንዘብ አሰባስቦ ወደ ስራ እንዲገባ በቀጣይ የሚጠበቅበት ሪፖርቲንግ ሜካኒዝም አለ። ለምሳሌ በየ3 ወሩ የደረሰበትን ደረጃ የፋይናንስ ሪፖርቱን ለኢንቨስተሩ ለጀነራል ለፓብሊኩ ማቅረብ አለበት። ያን ባያደርግ የራሱ የሆነ ቅጣት ይኖረዋል። አዳዲስ ግኝቶች ሲኖሩ ወይም ደግሞ ድርጅቱን ወደ አደጋ ውስጥ የሚከቱ ነገሮች ሲኖሩ ኢሚዲየትሊ ኢንቨስት ላደረገው ለሼርሆልደሩ ማሳወቅ አለበት። እነዚህ ግዴታዎች አሉ። ስለዚህ መጀመሪያ ወደ ማርኬቱ ሲገባ አሁን እንደተለመደው ምንም ነገር አፕሩቭ ሳይደረግ ምንም አይነት ዶክመንት ለማህበረሰቡ ሳይሰጥ ኦቶሪቲውም ሳያየው ዝም ብሎ ሄዶ ይህን ያህል ገንዘብ ማግኘት ትችላላችሁ፣ ድርጅቴ ይህን ያህል ያወጣል የሚሉት ነገሮች ይቀራል። ዳይሬክቲቭ ወይም መመሪያው ወደ ስራ ሲገባ ብዙም ማናስ አያሳስበንም። ከዚህ በኋላ እንደዚህ አይነት ችግሮች ዝም ብሎ በጨለማ እንደዚህ አይነት ድርጅት አለኝ እንደዚህ አይነት ማትረፍ ትችላላችሁ የሚለው አሰራር ይቆማል። ነገር ግን ያቆመ ማለት እኛ አውቶራይዝ የምናደርገው ድርጅት ወይም ደግሞ የስጋት መግለጫው በስነ ስርዓት የተቀመጠለት ድርጅት ወደ ማርኬትም ሲገባ በቀጣይ ሪስክ የለውም ግን ማለት አይደለም። ሪስክ ይኖረዋል፣ እንደ ማንኛውም ቢዝነስ ሪስክ ይኖረዋል። ያንን ስጋት ምን እንደሆነ ግን ማወቅና በዛ ላይ ተመስርቶ ውሳኔ የመወሰን የኢንቨስተሩ ኃላፊነት ይሆናል ማለት ነው። የእኛ ዋናው ስራችን ኢንቨስተሩን የመጠበቅ ፕሮቴክት የማድረግ እስከመሆኑ አኳያ ኢንቨስተሩ ውሳኔ ለመወሰን የሚያስችለውን ኢንፎርሜሽን የሚያገኝበትን መንገዶች ነው በግልጽ በመመሪያችን ላይ ያስቀመጥ ነው። ያው አዋጃችንም ላይ በግልጽ የተቀመጠው እሱ ነው። ስራችን ያ ነው የሚሆነው፣ ኢንፎርሜሽን በተቻለ መጠን በበቂ ሁኔታ ለኢንቨስተሩ እንዲሰጥ ማድረግ። በዓለም ዙሪያ በሚገኙና የካፒታል ገበያን ባቋቋሙ ሀገራት የሚገኙ የአክሲዮን ገበያዎች ውስጥ 19 ትሪሊዮን ዶላር እንደሚንቀሳቀስ መረጃዎች ያሳያሉ። በኢትዮጵያ ይጀምራል ተብሎ የሚጠበቀው የካፒታል ገበያም ፍትሐዊ የሀብት ክፍፍል እንዲፈጠርና የስራ ፈጣሪዎችን የብድር ችግር ይፈታል ተብሎም ይታመናል። ለመሆኑ በካፒታል ገበያ ውስጥ ተሳታፊ የሚሆኑ ኩባንያዎች ምን አይነት ኩባንያዎች ናቸው የሚል ጥያቄም አንስተናል። ሊስት የሚደረጉት ካምፓኒዎች ማንኛቸውም ካምፓኒዎች ሊሆኑ ይችላሉ። ኢንፋክት የውጭ ሀገር ድርጅቶችን መጥተው ሊስት እናድርግ ቢሉ ሊስት ማድረግ ይችላሉ። ሊስት ስታደርግ ምንድን ነው ጥቅሙ? ሊስት ማድረግ ማለት አንደኛ የፓብሊክ ካምፓኒ ትሆናለህ፣ ትሬድ ይደረጋል፣ ሼር ካፒታል ከገበያው ላይ አትራክት ታደርጋለህ። ሶ ለዚህ ማንኛውም ድርጅት ሊስት ማድረግ የሚፈልግ መመሪያው ያስቀመጠውን ኳሊፊኬሽን እስካሟላ ድረስ እና ያንን በቀጣይ ማሟላት እስከቻለ ድረስ ይሄ ይፈቀድለታል። ስፔሲፊክ ሪኳየርመንቱ ለምሳሌ ምን ያህል ጊዜ በስራ ላይ እንደቆየ፣ የኦዲት የተደረገ እና አይፋሬስ ኮምፕላይንት የሆነ የፋይናንሻል ሪፖርቱ እስከ ምን ያህል ጊዜ እንዳለው፣ የማኔጅመንቱ ብቃት፣ ሬቬኒ ገቢው በአመት ምን ያህል ነው የሚሉት፣ የቱ ጋ ሊስት መደረግ ይችላል አይችልም የሚለውን ዲተርሚን ያደርግልታል። ምክንያቱም አሁን ለእኛ ስታብሊሽ የምናደርገው የኢትዮጵያ ሴክሪቲስ ኤክስቼንጅ ወይም የሰነደ ማለት ነው ገበያ
ሜን ቦርድ ይኖራል፣ ዋና ቦርድ ይኖራል። ያ ቦርድ ወይም ሊስት የምትደረገው እዛ ቦርድ ላይ ይሆንና ያ ከተወሰነ ሚሊየን ወይም ደግሞ ቢሊየን ብር በላይ ሬቨኒው ያለው ድርጅት ይሆናል። ከዛ በታች ለሚሆኑት ደግሞ ኢመርጂንግ ግሮት ካምፓኒስ ወይም ደግሞ በእድገት ላይ ያሉ ካምፓኒዎች ተብሎ ብቻውን ለሱ ደግሞ ራሱን የቻለ ቦርድ አለ። ያ ቦርድ ላይ ሬቬኒዋቸው ወይም ገቢያቸው ከተወሰነ በታች ጣራው በታች የሆኑት እንዲሆን ይፈቀዳል። ከዛ ኦልተርናቲቭ ማርኬት ደግሞ ተብሎ ራሱን የቻለ ደግሞ ሌላ ቦርድ ይኖራል። ሶ አቃፊ የሆነ ሁሉንም የተለያዩ የሀገራችን ውስጥ ያሉ ድርጅቶችን ያካተተ እንዲሆን ተደርጎ ነው ዲዛይን የሚደረገው። ግን ዲቴሉ በአጠቃላይ የትኞቹ በምን ያህል ሬቬኒዋቸው ገቢያቸው ምን ያህል መሆን አለበት፣ ትርፋማነታቸው እስከምን ያህል ጊዜ መሆን ነበረበት የሚለውን መመሪያችን ላይ ተቀምጧል። በዛ ላይ ተመስርተን ነው ፍቃድ የምንሰጠው። በመጨረሻም የካፒታል ገበያው በ2016 ለመጀመር ውጥን ነበር። በእርግጥ በዚህ ዓመት ይጀመራል ወይ ስንል ለዶክተር ብሩክ ታዬ ያቀረብንላቸው ጥያቄ ነበር። እሳቸውም የሚከተለው ምላሽ ሰጥተዋል። የካፒታል ገበያ መጀመር ማለት እዛ ላይ ትንሽ ክላሪፋይ ማድረግ ያስፈልጋል። ካፒታል ገበያ ስራ መጀመር ማለት አንደኛው የኢትዮጵያ ሴኩሪቲስ ኤክስቼንጅ ተቋቁሞ የመጀመሪያ ሊስት የሚደረጉ ድርጅቶች ወይም ደግሞ የብድር ሰነድ ሊስት ተደርጎ ሰው መግዛትና መሸጥ የሚችልበትን ጊዜ ልክ ሲሆን ያ አንድ መጀመር ብለን ልንይዘው እንችላለን። ሁለተኛው ደግሞ የካፒታል ገበያ በራሱ ማድረግ ያለበትን ነገር እንደ ባለስልጣን መስሪያ ቤት አጠናቆ ፍቃድ መስጠት፣ ሊስት የሚደረጉ ካምፓኒዎች ዶክመንቶቻቸው እያሉ ፕሮስፔክተሶቹ አፕሮቭ ማድረግ፣ ይህም ራሱን የቻለ ትልቅ ስራ ነው፣ ዴሊቨረብል ነው የሚሆነው። ሶ በ2016 እንዳነሳው እንጀምራለን የሚል ቅድ ተይዞ እየተሰራ ነው ያለው። ኤግዛክትሊ የትኛው ወር ላይ የትኛው ቀን ላይ የሚለውን እርግጠኛና ሬዲ ስንሆን አናውንስ እናደርጋለን። ግን ለዛ ጊዜ ለመድረስ ምን እየተሰሩ ነው የሚለውን ካየ ቅድም እንዳነሳውልህ ፍቃድ ለመስጠት ተዘጋጅተናል። ብዙዎቹ ነገሮች ጨርሰናል። አሁን የመመሪያውን ለሚኒስትሪ ኦፍ ጀስቲስ ለፍትህ ሚኒስቴር አስገብተን ከአንድ ሳምንት በኋላ ተጠናቆ ወደ ስራ ፍቃድ የሚፈልግ ሰው በዛ መመሪያ መሰረት ፍቃድ መስጠት የሚያስችለንን ምቹ ሁኔታዎች እያዘጋጀን ያለን። ከዛ ባለፈ የሊስት የሚደረጉ ካምፓኒዎች እንዴት ሊስት ይደረጋሉ የሚለውን ከማህበረሰቡ ገንዘብ አሰባስቦ ሊስት ባይደረግም ድርጅት ማቋቋም የሚፈልግ ሰው እንዴት ያደርጋል የሚለውን መመሪያ አውጥተን መመሪያው ዲስከሽን ላይ ያለው እሱ በሁለት ወር ውስጥ ወደ ስራ ሲገባ እሱ ራሱ ከሊስቲንግ ውጭ ትልቅ አሁን በየቦታው ተበታትኖ ያለውን አሰራር በተማከለ ሁኔታ አድርጎ መስራት ነው። እሱም ትልቅ የሆነ ጅማሮ ነው የሚሆነው። የኢትዮጵያ የሰነድ ማኖች ገበያ እንደ ሼር ካምፓኒ ተቋቁሞ ቦርድ ተመድቦለት ኦፊሻሊ ወደ ስራ ገብቷል። ይህም ትልቅ ጅማሮ ነው የሚሆነው። ሶ በእኛ በኩል 2016 ማርኬቱ መግዛትና መሸጥ የሚቻልበትን የማስጀመር ነገር ነው። እሱም ቅድም እንዳልኩ ጊዜው በስነስርዓት ዲፋይን ተደርጎ በዚህ ቀን በዚህ ወር ተብሎ ያን ጊዜ አናውንስ እናደርጋለን። ግን በአጠቃላይ በ2016 ብዙ ስራዎች ነው የሚጠበቁት። ማርኬቱ ላይ ብዙ አክቲቪቲዎች፣ ላይሰንስ መስጠት፣ አውቶራይዝ ማድረግ፣ እሱ ራሱ ትልቅ ጅማሮ ነው። እስካሁን በፊት ተሰርተው የማይታወቁ አዳዲስ ስራዎች ነው ዴሊቨር እያደረግን ያለ ነው። የአክሲዮን ገበያ ጥንስስ በኢትዮጵያ ተጀመረ የሚባለው በአፄ ኃይለ ሥላሴ ዘመነ መንግስት በ1960ዎቹ አካባቢ እንደነበር ድርሳናት ያስረዳሉ። በ1963 ዓ.ም የተመሰረተው የአዲስ አበባ የአክሲዮን ንግድ